Number 3. Number 4. Number 5. ሰባት ሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ጌታቸው ይግዘው ነኝ። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። ለጠቅላይ ሚኒስትር ዶክተር አብይ አህመድ የተበረከተው የኖቤል የሰላም ሽልማት የሀገርና ዜጎችን ክብር ከፍ ለማድረግ ትልቅ ፋይዳ እንዳለው ሚኒስትሮች ገለጹ። ሪፖርተራችን አስማማው አየነው የተለያዩ ተቋማትን የሚመሩ ሚኒስትሮችን በሽልማቱ ዙሪያ አነጋግሮ ተከታዩን ዘገባ አዘጋጅቷል። ለዓለም ሰላምና ትብብር የደከሙትን ዕውቅና የሚሰጠው የኖቤል ሽልማት ጠቅላይ ሚኒስትር ዶክተር አብይ አህመድን 100ኛ የኖቤል ሰላም ተሸላሚ ማድረጉን ተከትሎ ብዙዎች ደስታቸውን እየገለጹ ይገኛሉ። የዓለም አቀፋዊ ሽልማት የሥራ ባልደረባ ለሆኑት ሚኒስትሮች ደግሞ ልዩ ስሜትን የፈጠረ ሆኗል። ስሰማ እንዳጋጣሚ እዚሁ ነበርኩኝ ጠቅላይ ሚኒስትር ጽሕፈት ቤት። እጅግ በጣም ከፍተኛ ደስታ ነው የተሰማኝ። በአካባቢም የነበረው ሰው የነበረው ደስታ ወደር አልነበረውም። በጣም ትልቅ ደስታ ነው የተሰማኝ በግሌም እንደ አንድ ኢትዮጵያዊም። አብሬ ደግሞ ከእሳቸውም ጋር የካቢኔ አባል ሆኜ በመስራቴ የዚህ ታሪክ አካል በመሆኔ በጣም ትልቅ ደስታ ነው የተሰማኝ። ለበለጠ ሰላም እንድንሰራ ግፊት ሆኖ የሚያገለግል አቅም ሆኖ የሚያገለግል አፍሪካውያን የምንታወቅበት በሌላ ነው። አፍሪካውያን ለሰላም ያለንን አቋም ከፍ ብሎ እንዲታይ የሚያደርግ አመለካከትን የሚፈጥር ስለሆነ በጣም ነው የተደሰትኩት። እኛ ዛሬ እድለኞች ነን ከእሱ ጋር እየሰራን እሳቸው በዚህ ደረጃ መታጨታቸው የሰሯቸው ስራዎችም ደግሞ ለዚህ እንደሚያበቋቸው ዊትነስ ማድረግ ይቻላል። ምክንያቱም እኛ አብረን ስንሰራ ብዙ ነገር እያየን ነበርና ትልቅ ደስታ ነው የተሰማን። ላሰብንበት መድረስ ለምንፈልገው ለእድገት፣ ለልማት፣ ለሰላም ለማምጣት ይሄ የራሱ የሆነ ትልቅ ትሩፋት ይዞ የሚመጣ ነው። ጥሩ መነቃቃት ፈጥሯል። በዓለም አቀፍ ደረጃ ትልቅ እይታ ሰጥቶናል። በበጎ ስማችን እንዲነሳ አድርጓል። ህዝቡንም ወደ አንድ ከማምጣት አኳያ የራሱ የሆነ ሚና ይኖረዋል ብዬ ነው ያሰብኩት። ይህን የደስታ ስሜታቸውንም በጠቅላይ ሚኒስትር ጽሕፈት ቤት ባዘጋጁት ፕሮግራም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ገልጸዋል። ለዚህ እኛም ትልቅ እውቅና ካልሰጠን ዓለም አውቆት የሰጠውን እውቅና እኛ ብንሰጥ ምንም ማለት አይደለም። በጣም ትንሽ ነው፣ ግን ውስጣችን ልባችን ውስጥ ያለውን ደስታ ሼር ከማድረግም እንደገና ከጎናቸው ሆነን የሚቻለንን ሁሉ ከዚህ በፊት የምናደርገው ጥረት እንደተጠበቀ ሆኖ ከዛ በላይ ደግሞ መስራት አለብን የሚለውን ኮሚትመንታችንንም ለመግለጽ ነው። ኖቤል የሰላም ሽልማቱ የሀገርና የዜጎችን ክብር ከፍ ለማድረግ ትልቅ ዋጋ እንዳለው ሚኒስትሮቹ ይገልጻሉ። ዲፕሎማቶቻችን በየትኛውም ሀገር በየትኛውም የዓለም ጫፍ ሀገራቸውን ወክለው የሀገራቸውን ጉዳይ ይዘው በሚቀርቡበት ጊዜ ተደማጭነትን፣ ተከባሪነትን የሚያተርፍላቸው ነው ይሄ የኖቤል የሰላም ሽልማት ጠቅላይ ሚኒስትራችን አሸናፊ መሆናቸው። በዚህም መነሳሳት በሚፈጥረው ኃይልና ኢነርጂ ብዙ ሌት ተቀን መስራት እንደሚቻልና አገርን መለወጥ የኢትዮጵያን የጠለሸ ስም መለወጥ እንደሚቻልና ትልቅ ደረጃ ማድረስ እንደሚቻል በዓለም መድረክ ትልቅ ተቀባይነት እንዲኖራት የሚያደርግ ተግባር ነው። ይህ የጋራ ድምር ውጤት ነው የሚሉት ሚኒስትሮቹ በቀጣይም ሁሉም ዜጋ ሰላም በማረጋገጥ በትብብር ከሰራም ከዚህ በላይ ሀገራዊ ድል ማስመዝገብ እንደሚቻል ይናገራሉ። እንደ ሀገርም ከማደግ ከመልማት ያሰብነው ደረጃ ከመድረስ ምንም የሚያግደን ነገር እንደሌለ እዚህም እዛም ያሉ ፈታኝ ሁኔታዎች ቢኖሩ በዛም ማለፍ እንደሚቻል ትልቅ የሚያሳይ ነገር ነው። እሳቸው አሸናፊ አገር ውስጥ ያሉ ብዙ ወደኋላ የሚጎትቱ ነገሮች አሉ። በተለያዩ ክፍፍሎች ኋላ የሆኑ አስተሳሰቦች፣ እነሱ ሁሉ ቀርተው መሰባሰብ
ለኢትዮጵያውያን ልክ እንደ ተላንቱ ይጣቀማል የሚል ትልቅ መልእክት አለው። የኢፌሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የመስሪያ ቤቱ ሰራተኞች እንዲሁም በመላው ዓለም በሚገኙ የኢፌሪ ሚሽኖች የሚሰሩ አምባሳደሮችና መላ ሰራተኞች የኢፌሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማት አሸናፊ መሆናቸውን ተከትሎ ደስታቸውን ገልጸዋል። ሽልማቱ ሀገሪቱ በዲፕሎማሲ ዘርፍ ያላትን የካበተ ልምድ ከምንጊዜውም በላይ በላቀ ደረጃ ለመፈጸም ከፍተኛ አቅምና መነሳሳት እንደሚፈጥር ገልጸዋል። ወደ ሌላ ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል የሰላም ተሸላሚ በመሆናቸው ደስታ እንደተሰማቸው የአዳማ ከተማ ነዋሪዎች ገልጸዋል። የከተማው ነዋሪዎች ደስታቸውን ለመግለጽም ሰላማዊ ሰልፍ አድርገዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ይገኛል። አቤል እንደምን ዋልክ? እንዴት ዋልክ ጌታቸው? ይመስገናለን። በአዳማ ያለው የደስታ መግለጫ ሰልፍ ድባብ ምን ይመስላል? በጣም ጥሩ። እንግዲህ ቀደም ብለህ እንዳልከው በዚህ በአዳማ ከተማ ላይ የሚገኙ የከተማው ነዋሪዎች በአጠቃላይ ለዚህ ሰልፍ ተሳታፊ ሆነዋል ማለት ነው። እንግዲህ ጠቅላይ ሚኒስትሩ በዓለም ደረጃ እውቅና ያለውን የሰላም ኖቤል ሽልማትን በማግኘታቸው የተሰማቸውን ጥልቅ ደስታ ለመካፈልና እንደውም ስሜታቸውንም ለመግለጽ ነውና በተለይ ጠቅላይ ሚኒስትሩ በተለያዩ ዘርፎች ላይ ያደረጓቸው ሰላምና አንድነትን ከማጠናከር አኳያ እየሰሩት ላለው ስራ እውቅና መስጠትም ጭምርና ከጎናቸውም ነን የሚሉ ሐሳቦቹን እንደዚሁ እያጋሩ ነበር በሰላማዊ ሰልፉ ላይ በነበረበት ጊዜ ማለት ነው። በተለይ ይህ የኖቤል ሽልማት ለኢትዮጵያውያን ብቻ ሳይሆን ለአፍሪካና ለመላው ጥቁር ህዝቦችም Number 3 Number 4 Number 5